እንደ ኮይሻ ያሉ ስፍራዎችን መጎብኘት ኢትዮጵያን ይበልጥ ለማወቅ ይረዳል ሲሉ በኢትዮጵያ የአሜሪካ አምባሳደር ኧርቭን ሆስ ማሲንጋ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የገበታ ለሀገር የኮይሻ ፕሮጀክት አካል የሆነው የጨበራ ዞሆንዳና ሎጅ መርቀው ከፍቷል። በምረቃ መርሃ-ግብሩ ላይ የተገኙት በኢትዮጵያ የአሜሪካ አምባሳደር ኧርቭን ሆስ ማሲንጋ እንደ ኮይሻ ያሉ ስፍራዎች መጎብኘት ኢትዮጵያን ይበልጥ ለማወቅ ይረዳል ብሏል። ኢትዮጵያ ትልቅ የቱሪዝም እምቅ ሀብት ያላት ሀገር በመሆኗ በቀጣይ ዓመታት ከቀዳሚ የጎብኚዎች መዳረሻ ሀገራት አንዷ እንደምትሆን ተስፋ እንደሚያደርጉ ነው የገለጹት። ወደ ኢትዮጵያ ከመጣው ጀምሮ በርካታ ስፍራዎች ለመመልከት እየሞከርኩኝ ነበር ያሉት አምባሳደሩ ይህንንም ተከትሎ የተለያዩ አካባቢዎች መሄዳቸውን ተናግረዋል። በተለይም እንደ ኮይሻ ያሉ ስፍራዎች መጎብኘት ኢትዮጵያን ይበልጥ ለማወቅና ለመረዳት ያስችላል ብሏል አምባሳደር ኧርቭን። The US and Ethiopia have a long standing history in many different dimensions. ሌላ በኩል አሜሪካና ኢትዮጵያ በትብብር መስኮች ላይ የተመሰረተ ጠንካራ ግንኙነት ያላቸው ሀገራት መሆናቸውን ገልጸው አጋርነቱ ይበልጥ ተጠናክሮ እንዲቀጥል አረጋግጧል። In the coming years under my tenure as ambassador ለይም በእርሳቸው የአምባሳደርነት ዘመን ይህን ለማድረግ እንደሚሰሩ ነው የተናገሩት።